እሺ ቢስሚላህ ራህማን ራሂም። ያው እንደሚታወቀው ታህሳስ 10 2012 በሞጣ ከተማ የሙስሊሙ ማህበረሰብ ላይ በተፈጸመው ጥቃት ምክንያት የሙስሊሙ ማህበረሰብ ላይ የደረሰ ጉዳት ነበረ። እሱን ጉዳት ደግሞ ለማከም ይረዳ ዘንድ ጠቅላይ ምክር ቤታችን ከጥር 22 2012 ዓመተ ልደት ላይ የገንዘብ ማሰባሰብ ፕሮግራም አድርጎ ነበረ። ስለዚህ በዛሬው መግለጫ ላይ ፎከስ የምናደርገው ወይም ኢንፋሲስ ሰጠን የምናቀርብላችሁ የተሰሩ አክቲቪቲዎች ምን ምን ስራዎች ተሰሩ የሚለውን ይሆናል ማለት ነው። ቢስሚላህ ራህማን ራሂም። መስከረም 20 2015 በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ሙስሊሞች መልሶ ማቋቋምና የልማት ፕሮጀክት ጽህፈት ቤት የተሰጠ ጋዜጣዊ መግለጫ። ታህሳስ 10 2012 በሞጣ ከተማ በሙስሊሙ ማህበረሰብ ላይ የተፈጸመውን የሽብር ጥቃት ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥር 22 2012 በዓለም አቀፍ ደረጃ የገንዘብ ማሰባሰብ ፕሮግራም ማዘጋጀቱ ይታወቃል። በዚህ የዓለም አቀፍ ፕሮግራም በ9 ባንኮች በተከፈቱ 10 አካውንቶች እንዲሁም አንድ የዶላር አካውንት 268,682,371 ብር ከ46 ሳንቲም እንዲሁም 466,755 ከ15 ዶላር መሰብሰብ ተችሎ ነበር። ከገንዘብ ማሰባሰቡ በኋላ የተሰሩ ዋና ዋና ስራዎች እንደሚከተሉት ለማቅረብ ሞክራለሁ። ጠቅላይ ምክር ቤቱ የሞጣ ሙስሊሞች መልሶ ማቋቋምና የልማት ፕሮጀክት ጽህፈት ቤቱን አቋቁሟል። ጽህፈት ቤቱ በሞጣ ከተማ የተፈጠረውን ጥቃት ተከትሎ ማህበረሰቡን የማቋቋምና መስጊዶችን እንዲሁም ሌሎችን ተቋማት የማስገንባት ስራ በኃላፊነት እያከናወነ ይገኛል። በሞጣ ከተማ የአካል ጉዳት የደረሰባቸውን በርካታ ግለሰቦች በጠቅላይ ምክር ቤቱ በተደረገላቸው ድጋፍ ሕክምና አግኝተው ወደ ቀድሞ ጤናቸው ተመልሰዋል። ከጥቃቱ ጋር በተያያዘ የተጎዱ 193 ወደ ስራ እንዲመለሱ ተደርጓል። ከዚህ በፊት በአማራ ክልል በ2011 በደቡብ ጎንደር እስቴና ጃራ ገዶ ከተሞች ተቃጥለው የነበሩ 3 መስጊዶችን በመገንባት ላይ እንገኛለን። እንዲሁም በምስራቅ ጎጃም ዞን በቢቸና ከተማ ሸሂድ የሆኑ 4 ሙስሊሞችን ለማስታወስ አንድ መድረሳ ለመገንባት የማቴሪያል ግዢ ፈጽመናል። በሞጣ ከተማ የተቃጠሉ መስጊዶችን በጊዜያዊነት በማስጠገን አገልግሎት እንዲሰጡ ተደርጓል። በሞጣ ከተማ የተቃጠሉ መስጊዶችን በዘመናዊ መልኩ መልሶ ለመገንባት ከክልል እስከ ከተማ አስተዳደር በተደረገ ተደጋጋሚ ውይይት የመስጊዶችንና ሌሎች ተቋማትን ወሰን የማስከበርና ሕጋዊ ዶክመንቶች የማሟላት ስራ ተሰርቷል። ለሚገነቡ ተቋማት የዲዛይን ስራ ተሰርቶ የግንባታ ጨረታ በማውጣት ለኮንትራክተሮች ተሰጥቷል። በዚህም የ6 መስጊዶች ግንባታ ተጀምሮ በአማካይ 30% የግንባታ ስራ ተሰርቷል። የተከናወነውን የግንባታ ስራ በተመለከተ መስከረም 2015 ከጠቅላይ ምክር ቤቱና ከአብይ ኮሚቴው የተውጣጣ የልዑክ ቡድን የመስክ ጉብኝት አድርጓል። ያሉትን ችግሮችን እና የደረሰበትንም ግንዛቤ የወሰደበት ሁኔታ አለ ማለት ነው። የዋጋ ግሽበትን ለመከላከል የግንባታ ስራውን ለማስኬድ ፈታኝ የነበረ አንድ ቻሌንጅ ስለነበረ ነው። ስራውን አስፈላጊ የሆነ የብረትና የግንባታ ማጠናቀቂያ እቃዎች ወይም የፊኒሽንግ ማቴሪያልስ ግዢ ሙሉ ለሙሉ የተፈጸመ ሲሆን ለግንባታው አስፈላጊ የሆነ አልሙኒየም ከውጭ ሀገር ለማስመጣት በሂደት ላይ እንገኛለን። በአሁኑ ወቅት የግንባታ ስራው በሲሚንቶ እጥረት ምክንያት የቆመ ስለሆነ ይህ ፕሮጀክት ለአካባቢው ማህበረሰብ እንዲሁም ለኢትዮጵያውያን ሙስሊሞች ያለውን ፋይዳ ከግንዛቤ ውስጥ በማስገባት የሚመለከተው የመንግስት አካል ትብብር እንዲያደርግልን ጥያቄያችንን እናቀርባለን። በዚህ አጋጣሚ ከዚህ በፊት የተጎዱ ወገኖችን በማቋቋም ረገድ የተሰራውን ስራ የሀሩን ሚዲያ ወጪውን ሸፍኖ ያዘጋጀው ዶክመንታሪ ለህዝብ ያደረስን ሲሆን በግንባታ ስራው ረገድ የተሰራውን ስራ የሚያሳይ ዶክመንታሪ በፕሮጀክት ጽህፈት ቤቱ እየተዘጋጀ ይገኛል። ስራው እንደተጠናቀቀ በሁሉም ሚዲያዎች ወደ ህዝብ የምናደርስ መሆኑን እናሳውቃለን። በመጨረሻም ጠቅላይ ምክር ቤቱ ከጥር 22 2012 ጀምሮ የነበረውን ሙሉ የገንዘብ እንቅስቃሴ የኦዲት ስራ ማስታወቂያ ያወጣ ስለሆነ የኦዲት ስራው እንደተጠናቀቀ ለህዝብ የሚያሳውቅ ይሆናል።
በተጨማሪም ከሞጣ ጋር በተያያዘ ተጨማሪ መረጃ የሚፈልግ ማንኛውም አካል ጠቅላይ ምክር ቤቱ ቅጥር ግቢ ውስጥ በሚገኘው የሞጣ ሙስሊሞች መልሶ ማቋቋምና የልማት ፕሮጀክት ጽህፈት ቤት ቢሮ ቀርቦ በአካል ወይንም በሌሎች መንገዶች መጠየቅ የሚችል መሆኑን እንገልጻለን። አላህ ሀገራችንን ሰላም ያድርግልን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መግለጫው ጊዜውን ጠብቋል ብላችሁ ታምናላችሁ? አብዛኛው የተፈጸመው 2011 እና 12 ነው። አሁን 2015 ላይ እስካሁን መቆየቱ ለምን አስፈለገ? የተጎዱ ማህበረሰብ ኢኮኖሚያዊ ብቻም ሳይሆን ሞራላዊም ጭምር ነው የተጎዱት፣ እና በዚህ ነገር ሞራላቸውን ጭምር ላይ ለመስራት ምን የታቀደ ነገር አለ? ሌላ ከመንግስት አካላት ጋር በመቀራረብ ችግሩን ከማህበረሰቡን ድጋፍ ከመጠየቅ በላይ መንግስት የሚመለከተውን የመንግስት ቢሮ አነጋግራችሁ አብሮ ለመስራት ምን ያህል ሄዳችሁበታል የሚለው ነው። አመሰግናለሁ። የመጀመሪያው ጥያቄ ወንጀሉን የፈጸሙ አካላት ላይ የተወሰደ የህግ እርምጃ ያደረጋችሁት ክትትል ምንድን ነው የሚለው ነው። ይህን ወንጀል በምንመለከትበት ጊዜ በማስ የተፈጸመ ወንጀል ነው። በዚህ ምክንያት በሁለት መንገድ ወደ ህግ የሚቀርብበት አግባብ ይኖራል። በፍትሐ ብሔርና በወንጀል የወንጀል ኬዙን የሚከታተለው አቃቢ ህግ ነው። ሞጣ ከተማ ላይ 9 ሰዎች አካባቢ ተይዘዋል። አንደኛው ህይወቱ አልፏል። ያው 8 ሰዎች ላይ አቃቢ ህግ ክትትል እያደረገ ነው። መዝገቡ ክትትል እየተደረገበት ያለም በፌዴራል ደረጃ ነው ማለት ነው። እስከዚህ ድረስ ነው የተሄደው። ያው መንግስት መከታተል ስላለበትና መንግስት የሚያደርገውን ክትትልና የሚያመጣውን ውጤት ጽህፈት ቤታችን እንደ ሌሎች አክቲቪቲዎች እየተከታተለ ይገኛል ማለት ነው። ይሄ ነው ያለው ሁኔታ። መግለጫው ጊዜውን ጠብቋል ብላችሁ ታምናላችሁ ወይ? ያው ሂደቱን በተለያየ መንገድ በተለያየ ጊዜ ላይ መግለጫ በመስጠት ለህዝብ አናውንስ እናደርግ ቆይተናል። በአብዛኛው እስካሁን ድረስ እስከ 11 12 መግለጫዎች የተሰጡበት ሁኔታ አለ፣ በሞጣ ጉዳይ ላይ ጋር በተያያዘ ማለት ነው። ከዚህም በተጨማሪ በተለያዩ የመገናኛ ዘዴዎች የደረስንባቸውን ሂደቶች አናውንስ እያደረግን ሂደቱን የቆየንበት ሁኔታ አለ ማለት ነው። እና የዛን ያክል የተለየ የመረጃ ጋፕ አልነበረም። የመልሶ ግንባታው ስፔሻሊ ከግንባታ ጋር በተያያዘ የወሰን ማስከበር ከክልሉ መንግስት ጋር፣ ከከተማው አስተዳደር፣ ከዞን አስተዳደር ጋር ረጅም ዲል ነበረ። አንዳንድ መስጊዶች ህጋዊ ካርታ የላቸውም፣ የዞኒንግ ለውጥ ያስፈልጋቸዋል በሚል ረጅም መጓተቶች ነበሩ። ከዛ በኋላ ያንን ዶክመንት ከያዝን በኋላ የመስጊዶች ዲዛይን መሰራት አለ፣ ጨረታ ይወጣል፣ ለኮንትራክተሮች መስጠት አለ። እሱ ሂደት በራሱ የወሰደው ጊዜ ነው እንጂ ማህበረሰቡን የማቋቋም ስራ በአጭር ጊዜ የተከናወነ ስራ እንደሆነ ይታወቃል። ከዚህ በፊትም እንደሚታወቀው ማለት ነው። 193 ሰዎችን ለማቋቋም ጥር 22 ላይ ገንዘቡ ከተሰበሰበ በኋላ በአንድ ወርና በሁለት ወር ውስጥ ራሳቸውን ድጋፉ ተደርጎላቸው ወደ ቀድሞ ስራቸው የተመለሱበት ሁኔታ ነበረ ማለት ነው። ሌላ የተጎዳውን ማህበረሰብ ሞራል ላይ ለመስራት ምን የምታደርጉት እንቅስቃሴ አለ? ፕሮጀክት ጽህፈት ቤቱ እንደ ፕሮጀክት ጽህፈት ቤት ሲቋቋም የግንባታ ስራን ብቻ ሳይሆን ሳይኮሎጂካሊ ማህበረሰቡ የተሻለ በሰላም ቀድሞ ከነበረበት የተሻለ መስተጋብሩም የተሻለ ይሆን ዘንድ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ ለማህበረሰቡ የሚሰጥ ስልጠና አለ። እንዲሁም በከተማው ላይ ለሁለቱም እምነት ተከታዮች የሚሆን ስልጠና ያዘጋጀንበት ሁኔታ አለ። እሱ በቅርቡ የሚጀመር ይሆናል ማለት ነው። የተወሰኑ
የሰላም እንቅስቃሴዎች ከሁለቱም በአዲስ አበባ ከሚኖሩ የሞጣ ተወላጆች ከክርስቲያኑ ማህበረሰብ ከሙስሊሙ ማህበረሰብ በመቀናጀት የተሰሩ ስራዎች ነበሩ። ጥሩ ውጤትም ያስገኙበት ሁኔታ አለ። ከመንግስት ጋር የምናደርገው ግንኙነት ያው ከከተማ አስተዳደሩ ጋር ስፔሻሊ በቅርበት እየሰራ እንገኛለን። ብዙ ኢሹዎች አሉ። የታህሳስ 10 2012ን የፈጠረው ችግር ቀድሞ የነበሩ ሌሎች ችግሮች ናቸው ብለን ስለምናምን ከእነሱ ጋር በቅርበት እየሰራ እንገኛለን። ከክልሉ መንግስት ጋር እንደዚሁ የመስጊድ ካርታዎችን፣ የመቃብር ቦታ ካርታዎችን፣ የመድረሳ ቦታዎችን በማግኘት ካርታ በማስፈጸም ትብብር እያደረጉ ይገኛሉ ማለት ነው። እነሱ ስራዎችን በቅርበት እየሰራን ያለንበት ሁኔታ አለ። የመጨረሻው ይህንን ስራ ሲሰሩ የተሰበሰበውን ገንዘብ አናውንስ አድርጋችኋል። ነገር ግን አሁን ምን ያክል ገንዘብ ቀራችሁና የተጠቀማችሁ አጠቃቀማችሁ ምንድን ነው የሚለው ዲቴል የሆነ እያንዳንዱ አክቲቪቲ ሲሰራ የወጣ ወጪ አለ፣ ይታወቃል። ያለ ገንዘብ ይሄ ስራ አይሰራም። ነገር ግን መጨረሻ ላይ ስታትመንቱ ላይ እንደተገለጸው መግለጫው ላይ ለማስቀመጥ እንደሞከር ነው ኦዲት ተደርጎ ኦፊሱ እስካሁን ድረስ የሄድንበት ሂደት ኦዲት ከተደረገ በኋላ ፐብሊክሊ አናውንስ እናደርጋለን። ከዚያ በፊት ግን የተዘበራረቁ መረጃዎች እንዳይሰጡ ስለምፈልግ በዛ ልክ ብያዝ እላለሁ። አመሰግናለሁ። የህግ ጉዳዩ በአግባቡ ሄዷል ብዬ አላምንም፣ በእኔ ረገድ ማለት ነው። የህግ ባለሙያ ስለሆንኩኝ አንደኛ በፍትሐ ብሔር የተጀመረ ክስ የለም። እንግዲህ የህግ ደግሞ ዋናው አላማው ሰዎች ቅጣት ያለ መሆኑን ሲያውቁ እንዲጠነቀቁ፣ እንደዚህ ተመሳሳይ ድርጊት እንዳይፈጸም ስለሚያደርግ ነው። ተያዙ የተባሉትም 9 ሰዎች በአግባቡ ፕሮፐር የሆነ ኢንፎርም እንትንም የለንም፣ ሊሰጡንም ፈቃደኞች አይደሉም። ኢቭን ያኔ የተሰራው ሪፖርት ለ37 ይመለከታቸዋል ላልናቸው መስሪያ ቤቶች ደርሷል። የመንግስት ሹመኞች የነበሩ ምናምን ናቸው ጉዳዩ ላይ የተሳተፉት። የማቀያየር ስራ ነው የተሰራው። በቃ እዚህ ላይ የሚሊሻ ጽህፈት ቤት ከነበረ የሆነ ትንሽ ራቅ ያለ ወይም ደግሞ ቀረብ ያለ ወረዳ ተወስዶ ሌላ ጽህፈት ቤት ኃላፊ ምናምን የተደረጉት እና በህግ ረገድ በአግባቡ ተሄዶበታል የሚል እምነትም የለኝም። እኔ እንደውም እንደ ጠቅላይ ምክር ቤት አሁንም ይህንን ጉዳይ በአግባቡ ማስኬድ፣ ምክንያቱም ህግ የማስከበር ጉዳይ የጽህፈት ቤቱ ብቻ ሳይሆን እንደ ምክር ቤትም እንደ ሀገርም ሀገር እንድትረጋጋም የራሱ አስተዋጽኦ፣ ጥፋት ያጠፉ ሰዎች በአግባቡ ተገቢውን ቅጣት ሲያገኙ ያ መደረግ አለበት የሚል እምነት አለኝ። የፍትሐ ብሔርም ቢሆን የተጀመረ ነገር የለም። በጠፋው ጥፋት ልክ ማህበር ያኔ በወቅቱ ሰው ቁጭት ስለነበረው በተወሰነም ደረጃ ማቋቋም ስለነበረብን ነው እንጂ ጥፋቱን ያጠፋው ሰው በተገቢው መንገድ መካስ ያለበትን ካሳ ከፍሏል ማለት አይደለም። ና አሁንም የህግ ጉዳዩ ፕሮጀክት ጽህፈት ቤቱ ሲቋቋሙ ካሉት 6 ዓላማዎች ውስጥ አንዱ የህግ ማስከበር ጉዳይ ነበረ። ይሄ እንዳይሆን ቀደም ሲል እንደሚታወቀው መጅሊሱ የነበረው ይሄ ግራ ቀኝ መጓተቱ የራሱን አስተዋጽኦ አድርጓል እንዳይወሰን። ምክንያቱም ከአብይ ኮሚቴ አባላት ከነበሩት አይ እንተና ሜምበር ነበር እንተና አልነበረም እንተና ይውጣ ይግባ የሚለው እንደ ጽህፈት ቤት የዛ ጽህፈት ቤትም ላይ የራሱ ተጽዕኖ ስለነበረው ማለት ነው። ሌላው ግን አሁን እኔ በደንብ ትኩረት ተሰጥቶበት ሊሰራ ይገባል ብዬ የማስበው ከስድስት ወር ከሰባት ወር በፊት ለሀበሻ ሲሚንቶ ክፍያ ተከፍሏል። ይሄ የሲሚንቶ ዋጋ ብዙ ሳይዋዥቅ ማለት ነው እና ክፍያ ተከፍሎ ደረሰኝ ተይዞ ነው ያለው። ለሌሎች ተቋማት እየሰጠ ነው ያለው። አሁን ግን የመስጂዶቹ ስራ ቶታሊ በሚባል ደረጃ በሲሚንቶ ምክንያት ኢቭን የፊኒሽንግ ማቴሪያል ሁሉ ተገዝቶ እያለ በሲሚንቶ ምክንያት ብረት ተገዝቷል። ሲሚንቶ በሲሚንቶ ምክንያት ግን ቆሞ ነው ያለው። አሁንም እንደ ፕሮጀክት ጽህፈት ቤቱን ብቻ ሳይሆን እንደ ምክር ቤትም ሌላው የሚመለከታቸው ተቋማትም ይሄ ተሰጥቶ ፕሮጀክቱ እንዲቀጥል ማድረግ ያስፈልጋል የሚለውን ለመጨመር ነው። አመሰግናለሁ። አሰላሙ አለይኩም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያው አዲስ ቲም ከተዋቀረበት በኋላ ስራ አስፈጻሚዎች ወደ ስራም ከገቡ በኋላ ሁለተኛ ሪፖርታችን ነው። ወደፊትም ያው በተከታታይ እንደዚህ አይነት ነገሮችን በየ30 ቀናቱ የሚሰሩትን ስራዎች ለመስራት እንሞክራለን። ከዛ ውጪ ግን ከዛ ባነሰ አስፈላጊ የሆኑ ነገሮች ካሉ በመሀል የምንሰጣቸው መግለጫዎች እንድትጠብቁ ሆኖ ማለት ነው። ስለዚህ በእነዚህ በ30 ቀናቶች ተጨማሪ ሁለተኛው ዙር መግለጫ በመሆኑ የስራ እንቅስቃሴዎቹ ሰፊ ናቸው። ነባር ተቋም በመሆኑ በርካታ ችግሮች ያሉበት ተቋም በመሆኑ
ያንን ለማስተካከል በርካታ ስራዎች እና በቂ ጊዜ በቂ ሀብት ይፈልጋል ማለት ነው። ስለዚህ አጠር አድርጌ አንኳር አንኳሮቹን ብቻ ለማስቀመጥ ነው መግለጫውን መስጠት ያስፈለገበት ማለት ነው። ስለዚህ የመጀመሪያው ሁሉን አቀፍ የዑለማዎች ህብረት አገር አቀፍ አመቻች ኮሚቴ በጀመረው ስራ መሰረት የዑለማዎችን አንድነት የበለጠ ለማጠናከር እንዲረዳ ከአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤትና ከፌዴራሉ ጋር በመሆን የአዲስ አበባ ዑለማዎችን በማሰባሰብ ጥናታዊ ጽሁፎችን በማቅረብ የመጀመሪያውን ስብሰባ አድርጓል። በተጨማሪም አገር አቀፍ የዑለማዎች አንድነት የበለጠ እንዲጠናከር ለማድረግ ዝግጅት እየተደረጉ ይኖራሉ። በቀጣይ ሳምንትም ተመሳሳይ ክንውኖች ይኖራሉ ማለት ነው። ሁለተኛው የጠቅላይ ምክር ቤቱ መተዳደሪያ ደንብን በሚመለከት አስፈላጊው ግብአት ተካቶበት ለስራ አስፈጻሚው ለምክር ቤቱ ስራ አስፈጻሚ ቀርቧል። ይህ በውይይት ዳብሮ ወደ ማጽደቁ እንደሚካሄድ ይህንን መግለጽ እንፈልጋለን። እነዚህ መሰረታዊ ሁለት የዚህ የተቋም ኦብጀክቲቮች ናቸው። ከዛ ባሻገር ክልሎችን በተመለከተ ከዚህ በፊት ተደራጅተው የተቀመጡ አሉ። ከመጀመሪያውም ጀምሮ ሳይደራጁም የተቀመጡ ነበሩ። በአጠቃላይ ግን ከዚህ ከለውጡ በኋላ ሪፎርሙ በየክልሎቹ በተገቢ ሁኔታ እንዲከናወን ስራዎች ተሰርተዋል። በርካታ ክልሎች ላይ ይሄ ተጠናቋል ማለት ነው። ስለዚህ የቀሩትም ላይ የተወሰኑ እንቅስቃሴዎች ተደርገዋል። ነገም ከነገ ወዲያም እንደዚሁ ተመሳሳይ ሂደቶች አሉ። ሞር ኦር ሌስ አብዛኛውን በቅርብ ጊዜ ውስጥ ኮምፕሊት ወይም እንጨርሳለን ብለን እናስባለን። በአራተኛ ደረጃ የተቋሙን የአጭር ጊዜና የረዥም ጊዜ እቅዶችን በተመለከተ ያስቀመጥናቸው ሂደቶች አሉ፣ ምን ምን መሰራት እንዳለባቸው። በተጨማሪ የአመትን በተመለከተ የአመቱን እቅድ በተመለከተ የረዥም ጊዜ እቅድን በሚመለከት ከየመምሪያዎቹ የቀረቡትን ሪፖርቶች ወይም የእቅድ ፕላኖች በማካተት ወደ ሲንክሮናይዝ ወደ ማጠቃለሉ ውስጥ ገብተናል ማለት ነው። ያው ከነበረው የበጀት ጊዜው ቢዘገይም ባለን ጊዜ ውስጥ ለቀሪው ጊዜያት የምንጠቀምበትን ነገር በዚህ ሁኔታ አመቻችተናል ማለት ነው። ሌላው የተቋሙ ስራ አስፈጻሚ አባላት በተለያዩ ክልሎች ያው ጉብኝት ማድረግም ነበረባቸው እንደ ሁኔታው እየታየ ማለት ነው። በተለይ በዚህ በ30 ቀናት ውስጥም ደግሞ ከዚህ በፊት ከተሰሩት በተጨማሪ በሲዳማ፣ በአማራ ክልል እና አዲስ አበባ ውስጥም የተለያዩ ቦታዎችን ጉብኝት በማድረግ ስራዎችን እየተሰሩ ነበረ ማለት ነው። ይሄ እንግዲህ ያው ሴሌክቲቭ በመሆን አስፈላጊ ናቸው ተብሎ የታመኑበት ላይ ትኩረት በመስጠት የተሰሩ ስራዎች ናቸው እና ይሄ ወደፊትም እንደ አስፈላጊነቱ እየታየ የሚቀጥል ይሆናል ማለት ነው። ሌላው በዋናው ቢሮ ደረጃ የኦፊስ ሌይአውቶች ወይም የቢሮ አቀማመጦች በሚመለከት በሂደት የምንሰራቸው ስራዎች ስለነበሩ አሁን ባለንበት ሁኔታ ወደ 20% ያህል ስራዎች እንቅስቃሴዎች እየተሰሩ ነው ያሉት። ያው የግድ መነገር ስላለበት ነው። የቀናት እንቅስቃሴ ቢሆንም ፕሮግረሱ ማሳየት መቻል አለብን። ኮምፕሊትድ ሲሆን ደግሞ ወይም ሲያልቅ ይሄንኑ ሪፖርት ኦፊሻሊ ለሁሉም እናቀርባለን። በሚቀጥለው ወር ውስጥም ደግሞ የደረስንበትን በዚህ ሁኔታ እናሳውቃለን ማለት ነው። ከሀጅ ሪፖርቶች ጋር የተያያዙትን በተመለከቱ በርካታ አቤቱታ የቀረበበት ብዙ መሰቃቀል የነበሩባቸው ሂደቶች ነበሩ የዘንድሮ ሀጅን በሚመለከት። ይሄንን በሚመለከት ያው መረጃዎችን ለማግኘት ራሱ ትልቅ ችግር እንደነበረብን ከዚህ በፊት ማሳውቀናል። ሞር ኦር ሌስ የምንፈልጋቸውን መረጃዎች በሶፍት ኮፒም በሀርድ ኮፒም በሰዎች ዊትነስም ጭምር ያገኘናቸው ያሰባሰብናቸው መረጃዎች አሉ። ይሄንን ወደ ማጣራት ስራ ውስጥ ገብተናል ማለት ነው በአሁኑ ሰዓት ላይ። ሌላው በዘንድሮ የኡምራ እኛ ከመጣን በኋላ ባሉት እነዚህ ቀናቶች ውስጥ ለ155 ኡምራ ተጓዦች ጉዟቸው ያው በእኛ በኩል እንዲያልፉ ተደርጎ መስተንግዶ ተሰጥቷቸዋል ማለት ነው። ከተለያዩ የውጭ ሀገር ኤምባሲዎች እና አምባሳደሮች ጋራ የስራ ግንኙነቶች ተፈጥረዋል። ጉብኝቶችም እዚህ በመምጣትም በመሄድም የተደረጉ እንዳሉ መታወቅም መቻል አለበት ማለት ነው። ሌላ አገር ውስጥ ካሉ ባንኮችም ጋራ በርካታዎቹ ሞር ኦር ሌስ ከ90% ያላነሱት ጋራ በቢሮችን ደረጃ ግንኙነት ተደርጓል ማለት ነው። ከዚህ ጋር በተያያዘም ከባንኮች ጋራ ወደፊት ሊኖረን የሚችሉትን እንቅስቃሴዎችን በሂደት
አቅጣጫዎችን ለማስቀመጥ ፕሮግራሞች ተይዞ በሂደት የተሻለ ይሄ ተቋም ሊጠቀምበት የሚችልበትን ነገሮች ለማመቻቸት ጥረቶች እንደሚደረጉ መተማመን ላይ የተደረሰበት ነው ማለት ነው። ሌላው የዘንድሮን የመውሊድ በዓል በሚመለከት በሀገር አቀፍ ደረጃ በሚደረገው በተለይ በአዲስ አበባ ደረጃ ለሚደረገው በአብይ ኮሚቴ የተቋቋመ ከአዲስ አበባ እስልምና ጉዳዮችና ከፌዴራል መጅሊሱ ጋር በጋራ በመሆን አብይ ኮሚቴ ተቋቁሞለት በዛ መሰረት ስራዎች እየተሰሩ ነው ያሉት ማለት ነው። ስለዚህ የአብይ ኮሚቴው የራሱ እንቅስቃሴዎች አሉት፣ የተሰሩ አሉ፣ የሚቀሩ አሉ። ስለዚህ ይሄ በአጠቃላይ በሂደት ሪፖርት ይደረጋል ማለት ነው። የስራውን አስተዋጽኦ በተመለከተ ሞጣ ቅድም እንደሰማችሁት ነው። ያው ከሞጣ ጋር በተያያዘ ከ2012 ጀምሮ በርካታ እንቅስቃሴዎች ሲሰሩበት ነበረ። የህዝብ ሀብት ተሰብስቧል። ይሄ ገንዘብ ምን ላይ ዋለ የሚለውን ግልጽ ማድረግም ስለሚያስፈልግ ይሄ ሪፖርት ቢዘገይም መነገሩ ተገቢ ስለሆነ ነው። ስለዚህ ማየትም ካለብን አንዳንድ የስራ ክፍሎች ውስጥ አንዱ በፕሮጀክት ጽህፈት ቤቱ የተሰሩ ስራዎችን በሁሉም ረገድ ፊዚካሊም ሄዶ በማየትም ጭምር ታይቷል። ፋይናንሻሊም ያለውን ደግሞ በኦዲቱ ከተረጋገጠ በኋላ ያንን በደንብ ማስቀመጥም ስላለብን ጭምር ነው። ስለዚህ ትራንስፓረንሲ ወይም ግልጽነቱ በእኛ በኩል መኖር እንዳለበት ለማስመር ስለምንፈልግ ይሄ ሪፖርት መቅረብ አለበት። ጽህፈት ቤቱ ከዚህ በፊትም በጽሁፍ ያቀረበልን አለ። ምናልባት ለሁለት ዓመት ያህል ቢዘገይም ከዛ በፊት አንድ ሁለት ሶስት ሪፖርቶች ቀርበዋል ከኢንሲደንቱ በኋላ። እነዛ በተገቢው በዛ ጊዜ ውስጥ በነበሩ እንቅስቃሴዎች ናቸው። ፕሮግረሶች አሉ። ለዛ ተብሎ የተዘጋጁ የታሰበው ምንድን ነው፣ ያ ገንዘብ ለምንድን ነው የዋለው የሚለው ነገር፣ እቅዱ ምንድን ነው፣ ፕላኑ ምን ነበረ፣ እሱም በሶፍት ኮፒ ምናልባት ልታገኙ ትችላላችሁ። ከጽህፈት ቤቱ የተዘጋጀ ነው። ዛሬ ያለበት ስታተስ ደግሞ ምንድን ነው የሚመስለው የሚለውን ነገሮች በዝርዝር ከጽሁፉ ጋር ማገናዘብ ይቻላል። ጀስት የኦዲት ሪፖርቱ እንደተጠናቀቀ ግን ፐብሊክሊ ለሰው ሁሉም ነገር ክሊር ሆኖ ማረጋገጫ መስጠት እንችላለን፣ እንደ ተቋም ማለት ነው። ሌላው ከዚህ ጋር በተያያዘ የድርጅቱን የእኛን ማለት ነው የኦዲት እንቅስቃሴ ለማከናወን በወጣው የጨረታ ማስታወቂያ መሰረት የተመዘገቡ የኦዲት ፊርሞች አሉ። እነዛ ያው ምዝገባዎችን አድርገናል። እግረ መንገዱን ደግሞ ጎን ለጎንም ስራዎች መሰራት አለባቸው። ኦዲቱን ለማከናወን የሪኮንሲሌሽን፣ የባላንስ ሺት፣ ኤቭሪ እነዚህ ስቴትመንቶች ሬዲ መሆን መቻል አለባቸው። ጎን ለጎን እየተሰሩ ናቸው ማለት ነው። ስለዚህ ጎን ለጎን ሁለቱንም መስራት ያስፈልገናል። ባለፈው ሪፖርትም እንዳቀረብ ነው ለሁለት አመት ከስምንት ወር ያህል ያለውን አጠቃላይ ሪፖርት በሂደት የምንሰራቸው ናቸው ማለት ነው። ከሞጣው ጋር በተያያዘም እንደዛው ማለት ነው። ከዚህ ጋር ከዚህ ሌላ የዘንድሮ ሀጅን በሚመለከት ምናልባት ባለፈው ሪፖርት ላይ ስናቀርብ 60% ያህል የዘንድሮን ሁጃጅ ተመላሽ አድርገናል ባለፈው ሪፖርት ላይ። በዘንድሮ አሁን ደግሞ በዚህኛው ወር ውስጥ ተጨማሪ ብዙ እንቅስቃሴዎችን በማድረግ ቮለንቲሮችንም ከቋሚ ሰራተኞችም ጋር በማካተት ወደ 95% ያህል ስራዎች ኮምፕሊት አድርገናል። እጅግ ጥንቃቄ የሚፈልግ ስራ ስለሆነ አሳሳቢ ነው። ስራው በቅርበት እያየ ነው ስለሆነ ነው። ስለዚህ 95% ያህል ነው የስራው ክንውን የሚታየው። አልፎ አልፎ አፕ ኤንድ ዳውንስ የተወሰኑ ነገሮች ሊኖሩ ይችላሉ። ማጣራቶች የሚፈልጉት ነገር ሊኖር ይችላል። እነዛን እያጣራን ክሊር እያደረግን ነው የምንሰራው። ሌላው ከኦዲት ጋር በተያያዘ የዚህ የዘንድሮ ሀጅን በሚመለከት ክሊር ማድረግ እንፈልጋለን። እሱ ለብቻው ኢንቨስቲጌሽን ሪፖርት ራሱ እንዲሰራ የጨረታው ወይም የኦዲት ጨረታው አካል እንደሆነ መታወቅ መቻል አለበት ማለት ነው። እንግዲህ በአጠቃላይ እኛ ከመምጣታችን በፊት የነበረውን ጨምሮ እና እኛም ከመጣም በኋላ ያለውን እንቅስቃሴ በተመለከተ በርካታ ሪፈንዶች ናቸው የተደረጉት። አንድ ሰው የከፈለው 241,000 ሊሆን ይችላል። ያ 241,000 በተለያየ አካውንቶች ውስጥ ገብቶ ሊሆን ይችላል በአካውንት። ስለዚህ አንድ ሰው ሁለት ሶስት ቦታ ሊከፍል ይችላል። 57,000 ሌላ ጋር ሊገባ ይችላል። 100,000 ደግሞ ሌላ ቦታ ሊገባ ይችላል። ከሌላም ቦታ ያገኘውን ደግሞ በሌላ አካውንት ውስጥ በድርጅቱ አካውንት ውስጥ እንዲገባ ይደረጋል። በአጠቃላይ ግን ትራንዛክሽን የሰው ቁጥር ሳይሆን
ሪፈንድ የተደረገው የትራንዛክሽን ብዛት ወደ 6800 ያህል ነው። ይሄ ባለፈው እንግዲህ ስንናገር እስከ 6000 ኤክስፔክት የምናደርጋቸው ናቸው ተመላሽ ብለን ያሰብናቸው በፊገር ያልታዩም አሉ። ባለፈውም ስንገልጽ ሌስ ኦር ሞር ወይም ከፍ ዝቅን ሊል እንደሚችል በወቅቱ አሳውቀናል። በብር ግን ስናስቀምጠው ወደ 1.4 ሚሊየን ቢሊየን ብር ተመላሽ ተደርጓል እስከዛሬው በዚህ ሰዓት ድረስ ለሁጃጁ ከነበረን ገንዘብ ውስጥ ብሎክ አድርገን ካስቀመጥነው ገንዘብ ውስጥ 1,430,383,395 ብር ለሁጃጁ ተመላሽ ተደርጓል ማለት ነው። ስለዚህ በካታ ገንዘብ ነው፣ የህዝብ ገንዘብ ነው። ይሄን በወቅቱ ለሰው አድርሰናል ማለት ነው። የሚቀረው 5% አካባቢ እሱን በኋላ ለፋይናላይ ስናደርገው የምናሳውቃችሁ ይሆናል ማለት ነው። ስለዚህ ከሀጅ እንቅስቃሴው ጋር በተያያዘ ይሄ እንግዲህ የ2011 የተመለሰላቸው ወደ 15 ሚሊዮን የሚጠቅ ብር ኢንክሉድ ያደርጋል ይሄ ብር። ምክንያቱም እኛ ከመጣም በኋላ የተመለሰ ገንዘብ ስለሆነ ይሄ ብርም የሄዱትን ሳይጨምር 2011 ላይ ያ ሁሉ ስም ማጥፋት ሲደረግበት የነበረው አሁን የተወሰኑት እንዲሄዱ ተደርገዋል። የተወሰኑት ደግሞ እስከ 15 ሚሊዮን ብር ድረስ የሚገመት ተመላሽ እንዲደረግላቸው ተደርጓል። ስለዚህ ይሄ ፊገር የሚያሳየው 1.4 ቢሊዮኑ ብሮ ነው ማለት ነው። እኛ ከመጣም በኋላ የተመለሰ ገንዘብ ነው። ሞሮሌስ የቀሩትን 5% በሚቀጥሉት ጥቂት ቀናቶች ውስጥ ወይም ሳምንት ልንጨርሰው እንደምንችል በእርግጠኝነት መናገር ይቻላል። ምናልባት የከፋ ችግር ከሌለ ወይም የተሳሳቱ ወይም የሚያሳስቱ ነገሮች ካላጋጠሙ በስተቀር በዚህ ሁኔታ የሚቀጥል ነው የሚሆነው ማለት ነው። በአጠቃላይ እንግዲህ በእነዚህ 30 ቀናቶች ውስጥም ቢሆን የሜጀር ፕሮብሌሞች የነበሩን አንዱ ትልቅ ተግዳሮት መረጃዎች አልነበሩንም። መረጃዎችን ማሰባሰብ ራሱ በጣም አስቸጋሪ ነው። ሲስተሙ ላይ ትልቅ ክፍተቶች እንዳሉበት አንደርስታንድ እናደርጋለን። አካሄዱም ላይ የነበሩ የራሱ ሂደቶች ግልጽነት የጎደላቸውም ነበሩ። በርካታ አቤቱታዎችም እንደነበሩ እናውቃለን። ስለዚህ አንድ ትልቅ ተግዳሮት ነበረ ለኛ። ትልቅ ጊዜያችንንም ስናጠፋበት የነበረ ነገር ነው። ይሄን ያህል ብር ለህዝብ በመለስ ቀላል ብር አይደለም፣ ቀላል ጊዜም አይደለም የሚፈልገውና ከመስተንግዶውም ከመረጃውም ክፍተቶች አንጻር እነዚህ ትልቅ ተግዳሮቶች ነበሩ ማለት ነው። በሁለተኛ ደረጃ የሰው ኃይል በምንፈልገው መልክ የተደራጀን ባለመሆኑ ምክንያት የራሱ ችግሮች አሉት ማለት ነው። ፋይናንሻሊም የተወሰኑ ውጥረቶች አሉበት ማለት ነው። ተቋሙ ግኝትን በሚመለከት የተጎበኙ ቦታዎች አሉ። ያው ቅድም እንዳልኩት ሴሌክቲቭ ነው፣ ሁሉም ቦታ መሄድ አያስፈልግም። እንደ ኢምፖርታንሱ እየታየ እንደ ኬዞቹ እየታዩ የሚካሄዱባቸው ቦታዎች ናቸው። ምናልባት ከጉብኝቱ ጋር የተያያዘ ኔግሌክት አለመደረጉን ጭምር ማወቅም ስላለበት ነው ህዝቡ። ከዛ ባሻገር ግን በወቅቱ የተሰጡ መግለጫዎችም አሉ እዛው ሳይቶቹም ላይ። እነዚህም በሚመለከት ያው እንቅስቃሴዎች እየተሰሩ ነው። ከመጣንበት ጊዜ ጀምሮ እዛ ስራ ላይ ነው ያለው። ዲዛይኖች ተጠንተዋል፣ ተሰርተዋል፣ ቀርበዋል፣ ስራ አስፈጻሚ አይቶታል። እነዚህ በሂደት ላይ የነበሩ ናቸው። የፋይናንስ በተመለከተም ስራዎች እየተሰሩ ነው። ይሄ ጆይንትሊ ከአዲስ አበባ መጅሊስ ጋራም እንቅስቃሴዎች እየተሰሩበት ነው ያለው ማለት ነው። ስፔሻሊ ከነጃሽም ጋር የተያያዘው ማለት ነው። ሌሎቹም ስራዎች እንደዛው ናቸው። የምንሰራቸውን ነገሮች ያቀድናቸውን መስራት አለብን፣ አለበለዚያ መናገር አያስፈልግም ማለት ነው። በዚህ ሁኔታ እነዚህ ምናልባት ከአፍሪካ ህብረት ወይም ነጃሽ ካለው መስጊድ ጋር በተያያዘ የከፋ ችግር አላየሁም። የሰማሁትም ፕሮብሌም የለም አሁንም። ምክንያቱም የጠቅላላ አጥር ፍቃዱም ይሁን ኤቭሪቲንግ ጨርሷል። የጎደለውን ነገር ማሟላት ይቻላል። ቅድም እንዳነሳሁት የዲዛይኑ ስራ ተሰርቷል። ተጨማሪ ሪቼክ መደረግ ያለባቸው በሌላው ባለሙያዎች ካውንተር ቼክ እንዲደረግ እንፈልጋለን ከፋይናል አፕሩቫሉ በፊት። ምክንያቱም የሙያም ስራ ጭምር ስለሆነ ነው፣ ኢንቨስትመንቱም ትልቅ ስለሆነም ጭምር ነው። ከዛ ባሻገር ከፋይናንሱም ጋር የተያያዘውን ነገር ንግግሮች እየተደረጉ ነው ያሉት። ይሄ መታወቅ አለበት ማለት ነው።
ከመውሊድ ጋር በተያያዘ አብይ ኮሚቴው ሪፖርት ያቀርባል። ያው በጎንዮሽ መሰማቸው ነገሮች አሉ፣ ያሉበትን ሁኔታዎች እንቅስቃሴዎች አሉ። ከዚህ በፊት እንደሚሰራው ሁሉ በአንዋር መስጊድ በተያያዘለት ፕሮግራም መሰረት በነበረው ሁኔታ በተጠናከረ ሁኔታ ማስቀጠል የሚቻልበት ነገሮች አሉ። ተጨማሪ ሌላም ከዚህ በፊት ያልነበሩ እንቅስቃሴዎች መውሊድን የበለጠ ልናስበው በምንችልበት ሁኔታ የሚሰሩ ስራዎች አሉ። ዝርዝሩ በእነሱ ቢገለጽ የበለጠ ይመረጣል ማለት ነው። ስለዚህ ትኩረት እንደምንሰጠው መታወቅ መቻል አለበት ለማለት ፈልጌ ነው። ከተመላሽ ጋራ በተያያዘ ከሪፈንዱ ጋራ እልህ አስጨራሽ ስራዎች ናቸው። እኛ ትዋት ኤክስቴንት ነው መሄድ የምንፈልገው ወደፊት እንደዚህ አይነት ሀስል ውስጥ እንደዚህ አይነት ችግሮች ውስጥ ላለመግባት የምንሞክርበትን አማራጮች ነው ማመቻቸት ያለብንና ተመላሽ እንዳይኖር በምንፈልግበት ሁኔታ ላይ ከወዲሁ ክሊር የሆኑ የሲስተም ወይም የአሰራር ለውጦች በማምጣት መቅረፍ የምንችልበትን አካሄድ ነው ወደፊት የምንሄደው ብለን የምናስበው። ግን የሆነ ነገር ላይ ችግር ውስጥ የገባ ነው ስንመጣ ያንን ችግር ለመወጣት የግድ ይሄ ተግባራ ውስጥ መግባት አለበት። ይህን ያህል ቢሊዮን ብር ስንመልስ ቀላል እንቅስቃሴ አይደለም፣ በእያንዳንዱ ላይ የሚሰራው ማለት ነው። ማጣራቱም ቀላል አይደለም። የሚመጣው ሁሉ ትክክለኛ ሰው ነው ብላችሁ መገመትም አትችሉም። የሄደ ሰው ሊጠይቅ ይችላል። ተመልሶ መጥቶ በሁለት ሪሲት የሚጠይቅ ሰው አለ። በርካታ ነገሮች ናቸው ያሉት እና ከፍተኛ ጥንቃቄ ይፈልግ ነበረ። ሌላው ትንሽ ኮምፕሌንት ሊኖር የሚችለው ባንኮች አካባቢ ላይ የማዘግየት ተመላሹን ተግባራዊ ለማድረግ ከእኛም ከወጣ በኋላ ወደ አውቶማቲካሊ ወደ አካውንታቸው ውስጥ ያለማስገባት ችግር ይኖራል። በሊስት ነው የሚላከው። እዛ ሊስት ውስጥ 100 ሰው 200 ሰው ሊኖር ይችላል፣ 50 ሰው ሊኖር ይችላል። አንድ ሰው ከመካከሉ አካውንቱ እንኳን ስህተት ካለው አንድ ፊገር ስህተት ካለው ዘሆል እንትኑ ነው እንደገና ተሰርቶ የሚመጣው። ማረሚያው መሰራት አለበት ማለት ነው። በፊት የተሰጡ አካውንቶች ደግሞ አሁን አክቲቭ ያልሆኑ አሉ፣ የማይሰሩ በርካታ ችግሮች ናቸው ያለው ማለት ነው። አንዳንድ ሰው የሁለት የሶስት ሰው የአራት ሰው የሚያስገባ አለ። አንዳንድ ሰው ቅድም እንዳልኩት በተለያየ አካውንቶች የሚያስገባ አለ እና እነዚህ ተመላሾቹ ላይ እንደዛው ተመሳሳይ መሆን አለበት። ማች ያደርጋል አያደርግም፣ የሚሰጠው አካውንት ከሄደው ሰው ጋር ራሱ የማይገናኝ አለ። በርካታ ነገሮች በውክልና የተሰጡ ስራዎች አሉ። ያን ሁሉ በደንብ መፈተሽ ይፈልጋል ማለት ነው። ኦፍኮርስ ካለመመለሱ ጋር የተያያዘው በተለይ በአለፈው ወር በጀት መዝጊያም በመሆኑ የዚህ በየ31ዱ ላይ ባንኮች ያው የተወሰነ የማዘግየት ባህሪዎች ይታያሉ። እነዛ በዛ ሁኔታ መቀጠል እንደሌለባቸው ደርሰንባቸው አስተካክለናል። ባይናው ግን ሞሮርሌስ ምላሽ አግኝተዋል ሁሉም በእርግጠኝነት ለመናገር። ስለዚህ ከዚህ በኋላ የሚኖረው በመረጃ መሰረት ክሌም ማድረግ የሚችል ወይም ሊጠይቅ የሚችል ሰው ካለ ብቻ ነው 5% የምንለው። በርካታ አይነት ሰዎችን አግኝተናል፣ የያዝናቸውም እንደዛው አሉ እና አልሐምዱላ ጥሩ ተወጥተነዋል ብለን ነው የምንገምተው በዚህ አንጻር ማለት ነው። ስለዚህ ጥንቃቄ የሚፈልግ ስራ ነው ለማለት ፈልጌ ነው። ከነጃሺ ጋር ያው መፍጠን ድጋሚ ለማንሳት ያው በምንችለው ነገር ሁሉ ከፍተኛውን ትኩረት ከምንሰጣቸው አካባቢዎች አንዱ እሱ እንደሆነ ነው። በእኛም በአዲስ አበባ መጅሊስም በጋራ እንቅስቃሴዎች ብናደርግባቸው ናቸውና ይህንን አሁንም አትኩሮት ሰጥተን የምንሄድበት ነው የሚሆነው። አዲስ አበባ ውስጥ ቁርአን ተጥሏል። ከ2-3 ቀን በኋላ ነው የሰማሁት። እንትኑን አሳፋሪ ስራዎች ናቸው። በምን ምክንያት ነው የሚለውን ነገር ዝርዝር ሁኔታውን አላወቅኩትም። በምክር ቤቱ ደረጃ የተሰጠ ነገር አልነበረም። ምናልባት አዲስ አበባ መጅሊሶች ነበሩ መሰለኝ ሁኔታው ላይ ሪስፖንድ ያደረጉት። ሜቢ ፈርዘር ያንን ቼክ አድርገን ያለበትን ሁኔታ ማጣራትና መልስ መስጠት ይቻላል። ከዚህ አንጻር ማለት ነው። ምናልባት ያልመለስኩት ነገር ካለ አላወቅኩም። ቲንክ ታንክ ዩ ቨሪ ማች።